أجستو ود أمارة كللي يتقوغوازي ميغينيوني يه أفر مدابريا لارسوان دروش لماقرب كللو يتكساتو يتسطا تشنجر انكفاتن دوهن بات يه أمارة كللي قبرنا بيرو استاوكا يه أفر مدابريا لارسوان دروشو بوقتون دي درس يه كللو خزب تببر ليادر جنده ميقباوم بيرو اساسبوال تمسجن دارغوت تاساس مجرش أكابي نبر مقربي جمرو يزي هامت قد لمسنو لبلق نالا مهر تبلو تليتو تقمت عقامش أكابي مقربي جمرو بثني تاني نبرو بمقرب درجة ميزي هامت أهو اللي هنا نسنايو يافر مادا براي كربو جبوتي ودبلا يدرسو عدتك على يكداتشن عراتنا طبان دي مليون كنتال مالت عمسا عند برسنت يكداتشن جبوتي ودبلا يدرس بطوني تاني اللو يتقزاون يفر مادا برس كساني سلاسا مولو بمولو داماراك للا ماقواغواز بكن كامسا سكولت متوهايا كباد يدرك جنت ماقواغواجا تشكر كاروج بسفات قواتون ديش انو يتدرق مهنون عن استوال بكن سكولت متوهايا سوس مكينا كجبوتي يتجعنا لاماراك للا በዝቅተኛው እንግዲህ ዝቅተኛ ተጫነ ልን سنል እስካሁን 58 መኪና አካባቢ ነው የተጫነው ከፍተኛው ይሄ የተጫነ አሁንም ባለው ፍጥነት ከቀጠልን እስከ ሰኔ 30 ድረስ እጅግ ቢዘገይ እናስገባ ካልን በቀን ቢያንስ 121 መኪና ያስጫን ወደ ክልላችን ማስገባት ይኖርብናል ከፍተኛ መጠን ያለው ግባት ከወደብ ተነስቶ ወደ ዩኒየኖችና መሰረታዊ ህብረት ስራ ማህበራት ግባቱን ለማጓጓዝ እየተሰራ ቢሆንም በክልሉ የተከሰተው የጸጥታ ችግር ግን ጭነት ያዙ ተሽከርካሪዎች ወደ አማራ ክልል ከደረሱ በኋላ እስከ አንድ ወር ድረስ ጭነት ይዘው እየተጉላሉ መሆኑን የግባት አቅርቦት ዳይሬክተሯ ገልጸዋል ያፈር ማዳበሪያን ጭነው የሚመጡ መኪኖች ክልላችን ውስጥ ከአንድ ወር በላይ የመቆየት አጋጣሚ የተፈጠረበት ያለበት ሁኔታ ነው ያለው በወልዲያ በኩል የሚመጣው ደቡብ ጎንደር አካባቢ ባለ የጸጥታ ችግር ምክንያት ያው ረጅም ጊዜ ወልዲያ ላይ ይቆማል ታጅቦ ይመጣል ንፋስ መውጫ ይቆማል በየመንገዱ በሚኖረው ችግር ምክንያት ቶሎ አቅርበን ሁሉንም ዞኖች በተመጣጣኝ ደረጃ ተደራሽ ለማድረግ ያው ትንሽ የተወሰኑ እንቅፋቶች የገጠሙን ቢሆንም ካለፈው አመት አንጻር ሲታይ ግን ወደ 2.2 ሚሊዮን ኩንታል በብልጫ አሁን ላይ ቀርቦ ያለበት ሁኔታ ነው ያለው በመከተል ሰምስተራድ ማረግ የገጠር ልማት ዘርፍ ክላስተር አስተዋዋሪና የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረሳሉ በአማራ ክልል ሰብል ለማምረት የግብርና ግባት ወሳኝ በመሆኑ የተገዛውን ማዳበሪያ ለአርሶ አደሩ እንዲደርስ የክልሉ ህዝብ ከፍተኛ ተሳትፎ ሊያደርግ እንደሚገባ አንስተዋል ልካምና ማዳበሪያ ቀረ ሲባል በንቅናቄ እንደተነሳው ሁሉ ማዳበሪያ ያለምንም ችግር ምርጥ ዘር ያለምንም ችግር ኖራ የአሲዳማነት ማከሚያ ኖራ ያለምንም ችግር ወደ ክልሉ እንዲገባ ወደ የቀበሌው እንዲገባ ሁሉም የህልውና ጉዳይ ስለሆነ ዘመቆም አለበት ለምሳሌ ኖራ በጣም አሳሳቢ የሆነ የአሲዳማነት ችግር አሳሳቢ የሆነ ከመምጣቱ አኳያ የብሔራዊ ምንድነው የፌደራል መንግስት ልዩ ትኩረት ሰጥቶ ልዩ ኢኒሼቲቭ ተቀርጾ ድጎማም ተደርጎ እንደማዳበሪያ ኖራ እንዲቀርብ ውሳኔ ተወስኗል በፌደራል ደረጃ በክልሉ የተከሰተው ጸጥታ ችግር ለክልሉ ህዝብ መሰረት ለሆነው የግብርና ዘርፍ ከፍተኛ ጉዳት ያደረሰ በመሆኑ ለዩነትን በሰለጠነ መንገድ ለመፍታት መጣር እንደሚገባ አንስተዋል ክልላችን ከ80% በላይ የሚሆነው ህዝብ በግብርና ስራ የሚተዳደር የክልሉን አጠቃላይ ጂዲፒ ከ53% በላይ የሚሸፍነው ይሄው የኛው ግብርና ሴክተር ነው ነገር ግን ይሄ እዚህ ላይ ነው እንግዲህ ከፍተኛ ጥቃት እየተፈጸመበት ያለ ማለት ነው በህልውናችን ላይ እየተደቀነ ትልቅ አደጋ ነው ብሎ መውሰድ ይቻላል ህዝብ እንደ ህዝብ እንዲቀጥል ያንድ ሀገር ህልውና ለዋላዊነት የሚረጋገጠው የምግብ ዋስትናውን ሲያረጋግጥ ነው ይሄን የምግብ ዋስትና ለማረጋገጥ ደግሞ ብቸኛውና አይነተኛው ሴክተር ግብርና ነው በእኛ ክልል ደግሞ እንግዲህ በጣም ማጆሪቲ ሌበር ፎርስ ወይም ደግሞ ከ80% በላይ የሚሆነው በዚህ ስራ የሚተዳደር ነው ይሄን ስራ አፌክት የሚያደርግ እንቅስቃሴ ሁሉ ክልሉን ከማጥፋት የማይተናነስ ተግባር እየተፈጸመ መሆኑ መታወቅ አለበት በየአካባቢው የሚነሳ በጽንፈኝነት አሳሰብ ተነስቶ ሐሳብን በጠረጴዛ ዙሪያ ልዩነትን በሰለጠነ መንገድ ማካሄድ ሲገባ ሁሉንም በጉልበት ለመፈጸም በሚደረግ ጥረት የክልላችን ህዝብ ወደ ከፍተኛ ችግር እየገባ ይገኛል